ሚስ ሚሚ የጥናት ማዕከል በኢትዮጵያ የመጀመሪያው የጥናት ማዕከል በሰሚት ኮንዶሚኒየም ተማሪዎች ከ11 ሰዓት በኋላ እኛ ጋር እየመጡ የሚያጠኑበት የተሟላ የጥናት ማዕከል ከድንቅ መምህራን ጋር ተደራሽነታችንን ለማስፋት በዩቲዩብ ቻናል መምጣታችንን ስናበስሮ በታላቅ ደስታ ነው። ሚስ ሚሚ ዩቲዩብን ሰብስክራይብ በማድረግ ቤተሰብ መሆኑን እንዲሁም ደግሞ የደውል ምልክቷን በመንካት በየቀኑ የሚለቀቁትን መልእክት እንዲደርሶት ይተባበሩን። ሰላም እንዴት ናችሁ? ሚስተር የማታ ነኝ ከሚስ ሚሚ ማስጠኛ ማዕከል። ዛሬ ስለ ሴትና ኤለመንትስ ኦፍ ሴት የሚለውን ነገር አንዳንድ ነገር እናያለን። ሴት ምንድነው? ኤለመንትስ ኦፍ ሴት የምንላቸው ምንድነው? ሴት ማለት ምንድነው? ስብስብ ማለት ነው። ሴት ማለት it is a collection of well defined objects ይላል። ሴት ማለት a collection of well defined objects. well defined ኦብጀክት ላችኋል። ምን ማለት ነው? ማንኛውም የታወቀ ነገር ስብስብ ታወቁ ሆነው ማንንም ሰው የሚያምንባቸው ወይም ማንንም ሰው የሚስማማባቸው ነገሮች ምን ይባላሉ? ሴት ይባላሉ። ፎር ኤግዛምፕል the set of whole number between one of two such kind of number ምናምን እያላችሁ የምትገልጹ ከሆነ ሴት ይባላል። ግን በዚያውም አጋጣሚ ሴት ያልሆኑ ነገሮች አሉ። ለምሳሌ መጀመሪያ ኤግዛምፕል ኦፍ ሴት ልንገራችሁ። the set of vowel letter ብትሉ አሁን vowel letter ብትሉ ማንንም ያውቃቸዋል። ስለዚህ እንደዚህ አይነት ከሆኑ ምን ይባላሉ? ሴት ይባላሉ። ግን ሴት ያልሆኑ ነገሮችም አሉ። ፎር ኤግዛምፕል the set of a beautiful girl in class ብትባሉ ምሳሌ እቺን ሲዋስቲ the set of beautiful girl in a class ብትባሉ ይሄ ምንድነው? ማንኛው we may not agree on the idea of who is beautiful or not የትኛው ቢዩቲፉል ነው ወይም የትኛዋ ቢዩቲፉል ናት የሚለውን ምን ማለት አንችልም። ሁላችንም አግሪ እንሆን እንችላለን እንዴ? አንስማማም። ስለዚህ ይሄ ምንድነው? it is not ሴት ምን አይደለም? ሴት አይደለም ማለት ነው። ሴት አይደለም። ስለዚህ ሴት ለመባል ምን መሆን አለበት? መጀመሪያ ያ ነገር የሆነ በቃ የሆነ ፋክት የሆነ ነገር መሆን አለበት። ያ ማለት ያ ነገር doesn't be opinion መሆን የለበትም ማለት ነው። ስለዚህ ስለ ሴት ይሄን ካል ዲስክሪፕሽን ኦፍ ሴት አለ። ዲስክሪፕሽን ኦፍ ሴት description of ሴት የሴት መገለጫዎች። ሴትን እንዴት ልንገልጸው እንችላለን? ሴት ሜይ ቢ ዲስክራይብድ ባይ 3 በ3 ወይም አንዳንዴ 4 አድርጎ ይወስዳቸዋል። 4 እንዴት እንደሚወስደው እናያለን። 4 ማለት ፓርሻል ሊስቲንግ እና ኮምፕሊትሊ ሊስቲንግ ሜተድ የሚባለውን በሁለት ይከፍላል። ፓርሻል እና ኮምፕሊትሊ ብሎ ማለት ነውና 4 ይላቸዋል። ግን ሞስትሊ ስንት ናቸው? 3 ናቸው። ዘ ፈርስት ዋን ቨርባል ሜተድ አለ። ቨርባል ሜተድ the second one is listing method the third one is set builder method ሞስትሊ ስንት ናቸው? 3 ናቸው። ይችን በወት ይከፋል። ሊስቲንግ ሜተድ የምናብለው ኮምፕሊትሊ እና ፓርሻሊ ብሎ በወት ይከፍላቸዋል እንጂ 3 ናቸው። ቨርባል የምንለው በምን የምንገልጽበት ነው? ባይ ዩዚንግ ወርድ ወይም ስቴትመንት የምንገልጽበት ነው። ቨርባል የምንለው በምን ነው? በስቴትመንት ቨርባል ሜተድ ፎር ኤግዛምፕል the set of whole number
between 2 and 10 በቁጥር ጻፏቸው። እነዚህ እናንተ 2 and 10 ብላችሁ መጻፍ ትችላላችሁ። ሊስቲንግ ሜተድ ይሄን ወደ ሊስቲንግ ሜተድ ስናይ the set of whole number between 2 and 10 ነው የሚላችሁ። ያን ሴት ማምቶታላችሁ you have to say let's a is the set of a number ይሄ ብራስት ከፍቱና 2 ላይ ያካትትና ስለዚህ ከማን ነው የሚጀምሩ? ከ3 ነው የሚጀምሩ ማለት ነው። 3 4 5 6 7 8 9 ትላላችሁ ማለት ነው። ከሁለት ስለሚጀምር በሁለትና በአራት መካከል ስላለን እነሱን አይጨምርም፣ ግን መካከል ያሉትን ነው የምንጽፋቸው ማለት ነው። ይሄንን ወደ ምን ቀይረዋለን? ወደ ሴት ቢውልደር ሜተድ እንዴት ነው የምንጽፈው የሚለው እናያለን። ሴት ቢውልደር ለመጻፍ ሴት ኤ ኢኳልስ ቱ ትላላችሁ። ብራስት ከፍቱና ኤክስ ሰች ዛት ኤክስ ኢዝ አን ኤለመንት ኦፍ ማን ትላላችሁ? አን ኤለመንት ኦፍ ምን ያልኳችሁ እኔ ሆል ነምበር ኤንድ ኤክስ ኢዝ ወይም ኤክስ ኢዝ ቢትዊን ከምትሉት በቀጥታ ምን ማለት ትችላላችሁ? ቱ ለዛን ኤክስ ለዛን ቴን ብላችሁ መግለጽ ትችላላችሁ ማለት። ስለዚህ እነዚህ ሙሉ ያየናቸው ሀሳቦች ከመጀመሪያው ላሳያችሁ። the set of whole number between 2 and 10 by using listing method 3 4 5 6 7 8 and 9 by using set builder method a set of a x such that x is an element of whole number and 2 less than x less than 10 ብላችሁ ባጭሩ መግለጽ ትችላላችሁ ማለት። ስለዚህ ሴትን በዚህ መልኩ ዲስክራይብ ማድረግ እንችላለን ማለት ነው። ስለዚህ ቀጣዮችን በቀጣይ ቪዲዮ ስለምሰራላችሁ እዛ ላይ ማየት ትችላላችሁ። የኖቴሽን ኦፍ ሴትን ማየት ትችላላችሁ። አመሰግናለሁ። እሺ ጉድ ባይ